بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد على آله وصحبه وسلم. الكهانة والعرافة طيب. የዛሬ ደርሳችን መነሻም የሆነው ጥንቆላና አውቃለው ባይነት ይላል። አልከሃነቱ ወልዓራፋ ጥንቆላና አውቃለው ባይነት። ልብ በሉ፣ አራፋ ወይም አራፊ የሚባለው ለብቻው ከመጣ ጥንቆላንም ያካትታል። ከዚህ በፊት እንዳልኳችሁ ማለት ነው አራፍ የሚባለው ለሙነጂምም ለሳህርም ለሌሎችም አውቃለው ባዮች ሁላ የሚሰጥ የሆነ ስያሜ ነው ብለናል። ኪታብ ተውሂድ ለሼክ መሐመድ ኢብኑ አብዱል ወሃብ በመንቀራ ጊዜ ማለት ነው። ከሃና ወልዓራፋ ሁለቱ ግን ከመጡ ያው የተለያየ ስያሜዎችን እንሰጣቸዋለን ማለት ነው። وهما النرس ሁለቱ እነዚህ ጥንቆላ አውቃለው ባይነት ኢዲአው علم الغيب የሩቅ ነገር ሚስጥርን አውቃለው ብሎ መሞገት ነው። ኢዲአ ማለት ከዚህ በፊት እንዳልነው ሰው ያልሆነ ባልሆነበት ነገር ላይ ሲሞገት ማለት ነው። ነኝ ሲል ማለት ባልሆነው ነገር ላይ ومعرفة الأمور الغائبة من يونا ومعرفة بما وقلي يموقتال الأمور نقراتوشن الغائبة كسو أوكت يراك يونو نقروشن مالتنا غائبة مالت أروك يونو كسو عقل أروك يونو نقروشن كالأخبار من ناقرني مثل بما سيقع في الارض بمدر لي من اندميكست وما سيحصل انديوم من اونم اندميكست يقع سيحصل ميكست كستاتوچن واين مكان شيء واين يت اندونا مكان شيء عند نجر بوتو المفقود من ياله يتاطان نجر بوتو يت اندونا اوقالو بلو مالت ይሄንን እንግዲህ እነዚህ ሰዎች አውቃለው ብለው እሚሞግቱት وذلك يه عن طريق استخدام الشياطين ከበምን መንገድ ላይ ተንተርሰው ነው አውቃለው ሚሉት استخدام الشياطين ሰይጣናትን በመጠቀም ነው الذين الذين يسترقون السمع የሚሰማን ነገር የሚሰርቁት من السماء ከየት ነው የሚሰርቁት ከሰማይ ሰርቆ የሚመጡት ከነሱ ወስደው ነው። قال تعالى الله سبحانه وتعالى ብሎ ይላል هل انبئكم على من تنزل الشياطين تنزل على كل افاك اثيم يلقون السمع واكثرهم كاذبون هل انبئكم النجراچو منه بلاچو على من تنزل الشياطين سيطانات بما اللي عندهم يوردو ألقراتوا منه بله بلاتشو تنزلوا ارحموك الله تنزلوا من تلعلج سيطانات تنزلوا
ትወርዳለች على كل افاك بهولم وشيطان افيم من ወንጀለኛ ኃጢያተኛ በሆነ ላይ ትወርዳለች እነዚህ ሰይጣናት ማለት ነው የሚወርዱት يلقون السمع وردهم لنسو يتلولاچون يساتواچون السمع من يالوتن يا يسموتن يسموتن يتلولاچون لنسو يساتواچون واكثرهم ابزانيوچوم كاذبون مندناچو ውሸታሞች ናቸው ግልጽ ነው በዛ ላይ እንግዲህ 99 ውሸትን ጨምሮ ነው የሚነግረው ማለት ነው ባንዱ ነው አ وذلك ايه እንግዲህ አነ الشيطان سيطانات يسترقون الكلمه ንግግርን ይሰርቃሉ من كلام الملائكه كملائكوች من ንግግር ማለት ነው ማለት ጅብሪል ይዞ ወህዩን ሲወርድ ምን አለ ጅብሪል ምን አለ ብለው ሲጠይቁት ይነግራቸዋል ያንን የሰሙትን እነሱም ደግሞ ለወዳጆቻቸው ይጥላሉ فيلقيها يتلاتل في اذن الكاهن بتنقايو جورو ويكذب يا ደግሞ يواشل ما تنقايو الكاهن تنقايو مع هذه الكلمه بذች ንግግር ላይ يواشل 100 كذيبا سن 100 وشتن واشتو ይጥላል ያው እንግዲህ እነሱ ምንድነው የሚተካከሙ ናቸው አይደል እንዴ አይደል ሰይጣናት ይሄንን በማምጣት እነሱ ደግሞ ይገብሯቸዋል ወዳጆ ነው ዝም ብሎ እኮ ተነስተውኩ እነሱም እኮ አይወዳጁትም መጀመሪያ አንተ የነሱ ወዳጅ እንድትሆን የሚያደርጉ ነገር አለ የሚያስቀምጡብህ ሹሩጥ አለ መጀመሪያ ይሄንን ማረግ ልታገኝ ከፈለክ እስቲንጃ የሚባል የለም ትጥበት የሚባል የለም ልብስን መቀየር የሚባል የለም ለስንት ወራት ነው ለስንት ወራት ቀናት አለ እንኳን አይደለም ባንተ ሽታ ሰው እንስሳ ራሱ አዛ ይደረገ እስኪ ሸሽ ድረስ የሚደርስበት ሁኔታ ነው የሚፈጠር ሱብሃንአላህ ከጠረን የተነሳ ጨለማ ቦታ ላይ ታሳልፋለ ብዙ ጨለማ ቦታዎችን ታካለላል ግልጽ ነው ከሰዎች ትርቅ አለ ተዛ እሱ አድርግ የሚልን ታደርጋለ ሰላት የለም ደሞ ስገድ ካለ ደግሞ ምን ተላለ ያለ ጣሃራ ያለ ውዱ ነው ስገድ የሚልክ ይሄ ማረጉ ሊሰጥ ነው ያለ ጣሃራ መስገድ ማለት አላህ መዳፈር ነው አይደል ሸሪዓም መዳፈር ነው ተዛ ደሞ ቁርአን ላይ ቆም ይላል ወይም ደግሞ በእዳሪ ጠቦ ምን ይላል ጻፎ ይላል በእዳሪ ይጻለ በዚህ መሳሰሉ መጥፎ ነገሮች ላይ ብዙ ጊዜ ከቆየ በኋላ ነው የሚሰጠ ከዛ በኋላ ደግሞ መስጊድ ግባ ይላል መስጊድ የሚያስገባ ወዶ እንዳይመስል እሺ ሰው ልጆች ያው መስጊድ የሚከታተል ጥሩ ሰው ነው ምናምን ብለው እንዲያስቡ መስጊድ ይላል ግን ያለ ውዱ ነው የሚያደርገ ያለ ውዱ ይሄን የመሳሰሉ ስንት ነገሮችን ካደረገው በኋላ ነው ይሄን ደረጃ ላይ የሚደርሰው ከዛ በኋላ ቋንቋ ያቃል የጂኒዎችን ቋንቋ ያቃል ጽሁፍ አንተ አይገባም የሚጻፈው ነገር እነሱ ግን አለው ያስተምሩታል ይሄኛ ለስንት ወራት ምናምን ኮርስ ይሰጣል አይደል ሰዎች ኮርስ እንደሚወስዱት ጽሁፉን ንግግሩን ይሰጣል ሲያነብብ ሲል ምንም አይገባም አይደል አንተ እሱ ግን በቃ አሰልጥኖታል ጽሁፉን ከሱ ጋር ይግባባሉ እያንዳንዱ ነገር ቻኖን እንዲምናም በቃ በመልክት ምናምን ያወራ ነው ሰውየው ግልጽ ነው ይሄን ደረጃ አልፎ ነው ይሄ ደረጃ ላይ አልፎ ነው ይሄ ኸበይስ ከዛ በኋላ ግን እኮ ያሰቃዩዋል ደግሞ ወጣለው ካልክ መግባቱ እንደውም ሊቀል ይችላል ከገባ በኋላ ግን መላቀቅ አይችልም ስንቱ ነው ቤተሰቡን ያጣው ወጣለው ብሎ ከዛ ነገር ላይ ከገባ በኋላ ቤተሰቡን ጨረሰበት እንዳለ ግልጽ አለ እዚህ በጣም ትልቅ ጥፋት ነው የሚያደርጉት እንደ አላህ እኮ ገፉሩ ረሂም አይደለም ብያቸዋለሁ ከዚህ በፊት አላህ ገፉሩ ረሂም ነው ይምራል ፈጽም ያለህን ሳፈጽም ያዝንላላ እሱ ግን እሱ ካለ አንድ ቀን ብታጓድል አይለቀም አንተ አላህ ስንት እሱ ያዘዘን ትዛዝ ትተናላ ናም هو غفور الرحيم
يا رب لك الحمد والشكر يسوال اللهم اهدينا جين الناس عندك انا يلقن ردي عليهن قال الرد ككلر انكون انطار اسو يفلقون كلر كلام ولا አይቀበለ ይሄንን ሂደቶች ሄደው ነው እንግዲህ ጣንቋ የሳህር የሞን ደረጃን የሚያገኙት ከዛ ቆሻሻ ሆኖ ይሆናሉ እነሱ ቆሻሻን ተግባርም የተገብሩ ቆሻሻዎች ይሆናሉ ወይክذبوا الكاهن ما هذه الكلمه 100 كذبه فيصدقه الناس ሰው ልጆች እውነት ይሉታል بسبب تلك الكلمه በዛች قال ያቺ ደግሞ እውነት የሚሉት በመንድ ነው سمعت من السماء كسماي بتسمعچو نو يقلقلاتا لارل يالو يقلقلاتا ليلى انت يونه متاسبو اندوان اونت بتچا نو يميشودن ليلى متوشت كن اتفكر ما طافچا نم يادرغات ياچين نغر مالك انت بتام يغرم نغر كون يتناغروت يبال ليلى يميشودو منن يلا ከዚህ ነገር ያቸዋል የጠንቋዮችን ታሪክ ነገር ያቸዋል አሩ ስንቱን አውቆ ሄዶ እሱ ለማረጋጋት እሱ አው እኔ ነኝ ወሰዱኝ እኔ ነኝ ያደረኩት ብሎ አራሱ እሱ ነው አለ ግን ያደረገው እሱ ራሱ ነው ሶሪ ታሪኮችን ነገር ያቸዋልና والله المنفرد بعلم الغيب الله يتنطل ነው የሩቅ ነገር ምስጥንም በማወቅ فمن يدعى የሞገተ مشاركته مغاراتون እኔ እጋራዋለሁኛ አላህን في شيء ባንዳሽ ነገር من ذلك كذي بكهانتين بتنقولاني اللهን እጋራዋለሁኝ እኔም የሩቅ ነገር ምስጥር አቃለሁ ያለ غيره ወይም ሌላውም ቢሆን ማለት ነው የሩቅ ነገር ምስጥርን በማወቅ አወይም ደሞ صدቀ او صدق ابتلون تشلالاچ ሁለቱም ይሆናል ይዘማ በሸዳም ትችላላችሁ او صدق اونታለ ማንን መየደዒ ذلك ይሄንን የሞገተ ይሄንን የሞገተ ማለት ምን ማለት ነው علم الغيب او قالو ያለን ሰው እነት ብሎ ያለ ሰው فقد جعل لله الا الله ድርጓል شريكا من አጋርን አድርጓል فيما هو سبونهبت من خصائصه من سو بቻ يتنطلبت بونهو نገر الله بቻ بمواقف يتنطلبت نገر لي اغار ادرغوال شغليكو يروق نገር ميستر راملتاچو ها عجائب يونه نገሮችን ይነግሩዋል ያለ ሚል ካለ ይሄ እንግዲህ ሽርኩ üst ነው የተዘፈቀው ማለት ነው والكهانه ጠንቋዮች لا تخلو من الشرك كشرك አይጠሩ ለምን እንደሆነ በደንብ ያስረዳ ለምን እንደው ጠንቋዮች ከሽርክ የማይረቁት ብለህ ካልክ ከጠየቅ ለአና ምክንያቱም تقرب او تقرب ለአና ምክንያቱም ይሄ ጠንቆላ የሚባለው ተቀርቡን ኢለ ሸያጢን ወደ ሰይጣናት ቁርባን ማቅረብ ነው ቢማ ይሁቡን ምን በሚሉት በሚወዱት ነገር ጠንቆላ የሚባለው ራሱ ማለት ፈየ እሷ ደግሞ ቁርባን ማቅረብ ካላሁ ጭ ይላል ለማንም ይሁን ለማንም ለሸጀርም ይሁን ለሀጀር لشيطانم هنا لجن فهي سوى شرك في الربوبيه بالله جيتنت لي ماغارات نو من حيث ادعاء كما موجت انصار الى منن كما موجت انصار ها مشاركه الله في علمه بوقته ان غارو علم بلا اند مالك الله جاء انيا انغارو علن علم الغيب بماوك وشرك في الالوهيه ليلانيو دغمو باملاكنت ليم ماغارات من حيث التقرب من كمالت انصار قربان كمادرج انصار الى غير الله مكنياتهم اسو ياله قربانه يسرال لم زنبلو بنصا مشارال لي مسلال اندي
አሰራለን ሁለቱም ነው ደሞ ቁርባን የሚያደርጉት እኮ ይገርማችሁ ግጽ ነው አንተ ይዘህ እድከውን በግለሱ ያቀርባል እሱ ሁለቱም ከመንገድ ይወጣሉ من حيث التقرب الى غير الله بشيء بانداش ነገር من العباده كعملكو قربان ያደርገ ወደሱ ይቀርበበታል ማለት ነው ቁርባን ማለት የሚቀርብ ነገሮች ማለት ነው በግ ሊሆን ይችላል የሚያቀርቡት ወይም ዶሮ ሊሆን ይችላል የሚያቀርቡት ወይም ከዚህ ባሰ ደግሞ ከባድ ነገርም ሊሆን ይችላል ሰውም አቀርብ ሊል ይችላል ገልጿለ እንደዚህ አይነት ነገሮችን ነው በቃ ብዙ ነገሮች የሚያደርገው ወአቢ ሁረይራ ረዲየላሁ ዐንሁ እንዴ ቁርባን አድርጊ ልጅሽን ተብላ ምትጠየቅ እኮ አለች እናት ልጅሽን ቁርባን አድርጊ ምንድነው ስትል ያብራራላታል ካልገባት አንጫት ለማኑ መታቀርበው እዛ ተሰጣለ ልጅዋን ወይ አንድ ቀን ሁለት ቀን ነው የምትخدመው ስትخدም ግን ሁለቱንም ነው አንድ ላይ የምትخدማቸው ጂኒውንም ሰውየውንም ምንጻ ክብረን ጽህናዋን ይወስዳል ያ ማ ጣንቋዩ ከዛ በተጨማሪ ደግሞ ሸይጣኑም ይጫወትበታል እስከዚህ ደረጃ ነው የሚደርሱት የነሱ ዳፋ አልፎ ልጆቻቸው ላይ የሚሸጋገር የሆነ ጸያፍ የሆነ ተግባር ነው ሱብሃንአላህ من العباده وانا ابي هريره رضي الله عنه عن النبي صلى الله عليه وسلم قال النبي عليه الصلاه والسلام بلوان من اتى كاهنا تنقي زند يمطالو نبيو صدقه هناك قالوا بما يقول السو بميلو فقد كفر بما انزل على محمد صلى الله عليه وسلم النبي لي بوردو من بلوان كفروا النو يتبالو بك كفروا بالقران الكريم كدوال جلسوا الله كنياتهم قال الله وجي يا الله قال يروق نجر مسترن يا قال يالن ورل يالو نعم ومما يجب التنبيه زلي انغري اندو قد يميل نجر مانقاتو يجب التنبيه عليه بسلي والتنبه له لسم نقابلن اندو لنقانيو يميغبا غداي مندنو ان الصح ان السحارة والكهان النزي منوش دقمتنوش انديو منوش تنقو ايوش والعرافين او قالو بايوش يعبثونا من الالو يتشاوتالو بمن بعقائد الناس بسول جوش عقيدة امنتنا متشاوتوت انديت كتبالا بحيث يظهرون لسوت يتايالو بحيث يظهرون بما يتايوبتم بمظهر الاطباء لك اند حكيم اند دكتور يسوتين بشتا اندمياق سو هونو نو ميقربوت بيلسوا الله بمظهر الاطباء هونو نو ميقربوت كذاس نازيدا نا بحيث يظهرون بمظهر الاطباء لك عند دكتور نو هو نو ميقربوت قلتوا له لك كمنا اندمياك فيامرون المرضى بشتين يوم من يلالو يازال بالذبح لغير الله كالله يجيبال لا قال انديرتو فيامرون المرضى بشتين يوم يازوتال بال بالذبح بمارد لغير الله كالله وجي لعل اكل اندارد يازوتاي بيايزبه خروفا مثالي من مارد خروف مندنو ها بغ عرفنا خروف بغن صفته كذا وكذا اندي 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 الله بغرد يلوال اوين دجاجة منين يازال ደጃጃንም እንዲያርድ ያዛል እዚሁ አ ተነሳን
ዘጋው ወዴት ተጋውላ ተነስ በአይሱ በምን አው ደጃጃ ወደዚህ ደጃጃን ረድ ይላል ወደዚህ ደጃጃን ረድ ዶሮ ማለት አው ወይም ደግሞ የክትቡነ ለሁም ለነሱ ይጽፋሉ አጠላሲም የተለያዩ ጠላሲሞችን ጠላሲም ያው ክራክር ግን እዚ ጠላሲም ማለት ግን ምን የሚለው ይሄ የተለያዩ ጽሁፎች ይሉ የሰፈረበት መስመር ምናምን ማለት ነው ገልጻለ እና ይሄ ተተበተቡ ነገሮች ማለት ነው ገልጻ ነው ተጽፈው የተለያዩ ነገር ጽሁፎች ተጽፈው የተተበተቡ ነገሮችን ይጽፉላችኋል አሽርክያ ያ ምንድነው ሽርክን ያዘለ ነው አንተ አይገባም አንተ አይገባም ምንም ጽሁፉን በጣኔ በስነ ስርዓት አይቻለሁ ይዟል አይቱ ምንም እንዲ ነው ደግሞ እንዲ ዙሪያ ነው የሚጽፉት እንደዚህ ክብ ግልጻ አጣጣፉ ምንም አይገባም አንተ ግን ነሱ ይግባባሉ ግልጻ ማለ ጠንቋዩና ያው ጂኑ ማለት እንዲሁም ሀው يكتبون لهم الطلاسم الشركيه والتعاوذ الشيطانيه ሰይጣናዊ የሆነ ተዓውዞችን አንተ ተጠብቀው ምናምን አሚል እኛውን አውዙ ቢላህ ምናምን እንላለን አለ አረለ የተለያዩ እነሱ ደግሞ በሰይጣን ባንተ ተጠብቃለው ሚል ነው ቢሲፈቲ ሁሩዝ ቢሲፈቲ ሁሩዝ በህርዝ አም ሁኔታ ነው የሚጽፉት ይዓልቁና ከዛ ያንጠለጥሉታል ፊሪካቢህ በምን በአንገታቸው ላይ ጫንቃቸው ላይ አንጠለጥሉታል አወይም ደግሞ የደዑነሃ ያስቀምጧታል ፊ ሰናዲቂም ሰናዲቅ ጀምዑ ሰንዱቃ በምን በሳጥኖቻቸው ያስቀምጣሉ አው ፊ ቡዩቲም ወይ በቤታቸው ውስጥ ያስቀምጡታል ወይ ሰቅሉታል የሆነ ቦታ ላይ ይሄን ነው እንግዲህ የሚሰጧቸው والبعض الاخر ሌላኛው ደግሞ ሰው ሌላኛው ደግሞ يظهر ሌላኛው ጠንቋይ ማለት ነው ሌላኛው ሳህር ደግሞ والبعض الاخر يظهر بمظهر المخبر عن المغيبات እኔ የሩቅ ነገር ሚስጥር አቃለው ምናምን ብሎ ይወጣል በዚህ መገለጫ ነው የሚወጣው واماكن الاشياء የነገራቶችንም ቦታ አቃለው ይላል አልመፍቁዳ ምን ያለቻን ይታጣችሁን ቦታዋ የት የት እንደሚገኝ አቃሉ ይላል بحيث ياتيه الجهال እንዴት ነው የሚሸውዳቸው بحيث ياتيه الجهال እነዛ ማህይማኖች እሱ ዘንድ ይመጣሉ فيسالونه عن الاشياء الضائعه يتفاباቸው ነገራቶች ይጠይቃሉ الضائعه ማለት ማለት ነው يتفاه ነገሮችን ይጠይቁታል فيخبرهم من يلاچوال ينغراچوال بها بسوا يت يت እንደምትገኝ او يحضرها ويسغنيلاچوال ያመጣተ يحضرها لهم للناس ያመጣላቸዋል እዛ ያስገኝላቸዋል በማና ማከይነት بواسطه املائه بنذا املاوچ املا ማለት ማለት ነው يسو አገልጋዮች ማለት ነው ሌላ አቃል ነበር አማርኛ ምንድነው የሚባለው ሰራተኛም ጥሩ ነው ሰራተኛ ወይ ማገልጋ ተሸካሚዎች አሽከር ማሻአላ احسنتم ጣፍታብኝ እኮ ነው بواسطه عملائي بسو አሽከሮች ማለት ነው አማካይነት من الشياطين ከሰይጣናት ማለት ነው ለሱ አሽከር የሆኑትን ያመጡለታል ይጾላ ያመጡለታል ይርሳቸው ከራማ እዲ ይባላል እሱ እኮ ይዞለት የመጣው ነው ወይ ሚደብቁትም እኮ ራሳቸው ነው ይደብቁባል የሆነ በቃ ይሰትሩባል ያመጡና የሆነ ነገር ያርጉበታል እዛ ተገቦ ነው አታገዩ ለዛ እነሱ ገለጥ ያረጉና ይዞት ይመጣሉ እንዲ ጠፍቶብኝ እንዲ ለዚህ ነው አንተ ቃስ ይጠፋብህ ራስህ ተረጋጋ ተረጋግተ ይጾላ ቀርተ ዚክር አድርገ ግልጾ አንዳንድ ጊዜ እንዱስ ጥፍትንም ያድርግ ባልና ሚስትን ራሱም ያጣላበት ሁኔታ አለ በዚህ ምክንያት ግልጾ አለ
እዛው ማከላቸው ኖሮ ማለት ነው ግልጽ ነው እና መረጋጋት ያስፈልጋል وبعضهم كفيلوቹ ደግሞ يظهر بمظهر الولي አንዳንዱ ደግሞ ይሄ ጠንቋይ የሚመጣው እነዚህ አሁን የሩቅ ነገር ሚስተር እናውቃለን ምናምን ብለው ነው አረ ሌሎቹ ደግሞ የጠንቋይ አይነትን እየነገራችሁ ነው እሺ አንዳንዱ ልክ እንደ ዶክተር ሆኖ ይመጣል አውቃለሁ ማለት ብሎ አብሽር ልጅሽ ትድንልሻለች ምንም ችግር የለውም ያው እነዚህ ቀጠላቀጠሎች አሉን ሰጣታለን ይላል ያው ከጂን ጋር ተባብሮ ድምጥ ማጣቸውን ያጠፋሉ ማለት ነው ድምጥ ማጣቸውን ያጠፋሉ ማለት አቂዳቸውን ነው አይደል የሚሸረካክቱት ከመንገድ ቀው ልጅቷ እኮ ሊሻላት ይችላል መጀመሪያውን ያሳመማት እሷን ነበር እንዴ ወጥቻላር ወይ ልጅቷን መጋኛ የሚባል ነገር አለ መጋኛ ይባላል እጅ በጅን መመታት ነው ግልጽ አለ ወይ በሌላ ምክንያት እንዲያድርጓቸው ሲያበቃ ከዛ በኋላ ራሱ ደግሞ አብሽር የሚያስፈልገው ነገር አሟልቷል እና ልቀቀት ምናምን ይላል ግልጽ አለ እንደዚህ አይነት ነገሮች ነው ያሉት በቃ ድራማ ነው የሚሰሩት وبعضهم يظهر بمظهر الولي ሌላኛው ደግሞ እኔ ወልይ ነኝ በሚል ነው ብቅ የሚለው ይሄ ብዙ ጊዜ የሚኖረው ሙስሊሞች ጋር የሚፈጠሩ ጠንቋዮች ወልይ ነን ብለው ነው የሚወጡት ሳቸው ወልይ ናቸው ይባል እንዴ ቀላል ሰው መሰሉ እንዴ يظهر الولي الذي ياله لس خوارق ያለው خوارق ማለት ማለት ተሐመር خوارق ማለት ማለት ነው ተሐመር ያልተለመደ ተሐመሮች አሉት ወከራማት ከራማት የሚለው ግን ተአምር የሚለው ጥሩ ነው ኸዋሪቅ ደግሞ ማለት ነው ኸዋሪቁል አዳ ይባላል ምንድነው አይደለም ማጅክ አይደለም ኸዋሪቅ ማለት ከሰዎች እውቀት የራቀ ሰው ልጆች ምን አይሉትም የማይረዱት ከተአምር ጋር ተመሳሳይ ነው እንትንን በተአስማት ምንድነው ይባላል ብያቸው ለባለፈው እስቲ ምን ነግራኝ ሸዋዛ አረለ اسمات مالت السنو ايه اللي الخوارق مالك اند كرامانو كدخول النار مثالي ي كسوت يالتلمد نجر اسات وسط يغبال اسات وسط يغبال يجن انتنو اسو جلسوا الله ولي يتبلو من وسط يغبال اسات يغبال يا الله وليوچ كونا اسات وسط غبتو ليدني ولي الله من دينو ارلم يونت اسات وسط غبتو لا አቃጥላቸው ማን ተብቋቸው ነው አላህ እነዚህ ወልይ አላህ እና ወልይ ሸይጣን በደንብ ተረዱ አስረዳቸዋል ምሳሌ ኢብራሂም አለይሂ ሰላም እሳት ውስጥ ተጥሎ ነበርል ያቀጣጠሉት እሳት እንኳን በአቅራቢያው ያሉ ነገሮችን አለ በላይ የሚበርን እንኳን አዋፍ ጠልፎ የሚጥል ነው hatta ኢብራሂምን የከተቱት እኮ ጠጋ ብለው አይደለም እሳት ውስጥ የከተቱት በመንደር ነው በማስ ወንጨፊያ ነው የከተቱት በጻለ ጠጋ ማንንም ብሎ ሚሏል ያነደዱት እሳት ወዳማልክቶቻችን ያቃርቡናል ብለው ሁሉም በቃ ኢባዳ ነው ብለው ነው እንጨቱን የሰበሰቡት ግልጽዋለ እሱም ማቃጠል ኢባዳ ነው ብለው ነው ሁሉም አንድም ሳይቀር ከዛ ግን ያንን እንደዚህ ያነደዱት እሳት ውስጥ ማንን ወረወሩት ኢብራሂም አላህ Subhanahu Wa Ta'ala يا نار كوني بردا وسلاما على ابراهيم عزز بك كلهم نجر لله مندن عزاج بردن بتشابلو على العالم وسلاما جمروبته قسقز يعني سلامون يلتا ها قسقازا سيبال ياو زاو قلتو الله من دبردو ما يدرق ادلم مالت قلتو الله ከዛ በኋላ ስኮ አላች ተከትሎ መጣ ኢብራሂም ግልጽ አንተ አደነግጥ እንኳን እንደ አይነት እሳት ውስጥ አይደለም ሰውየውን ገድየዋለሁ ብለ ራሱ መተው ዝር ብሎ ኳላ ቢመጣ ተደነግጣል እንኳን እንደ አይነት እሳት ውስጥ አይደለም ብዙም አልቆየም በቃ ብሎ መጣ በቃ ምንም ካሁን ወዲያ ምንም በቃ አናረይም በቃ በቃናሉ ግልጽ ነው ምክንያቱም የማይሆን ነገር ነው ሱከልጅነት ጀምሮ ብዙ ታምራቶችን እኮ ሰርቶ አሳይቷቸዋል ግን የሚያስተምራቸው ሆነ ግን ነው አማልክቶቻቸውን አንገት አንገታቸውን ቆርጦ ሌላውን ጨፍጭፎ ግን ነው አንዱን አስቀረ ሁሉንም ቆራርቷቸው ከዛ መጥረቢያውን ላይ ያደረገለት
ማን ነው እንደዚህ ያደረገው አማልክቶቻችንን ምናምን ብለው ሲሉ ኢብራሂም ነው አማልክቶቻችን እንዲህ በመጥፎ የሚያወሳው እሱ ነው ብለው እንትን አሉት ከስተሱት አረ እኔ አይደለሁም ማለት ግጾ መጀመሪያ እነሱ ሲሄዱ ለአማልክት ምን አላችሁ እኒ ሰቂም አለ እኔ በሽተኛ ነኝ አሞኛል አለ ውሸት አይደለም ግን ያወራው እኒ ሰቂም ማለት በውስጥዋቂን እኔ ታመም ያለው እናንተ በምትሰሩ ስራ ገብታችኋል እኔ እናንተ ስራ አሳምሞኛል ነው ዛሂሩን ስታየው ሸት ነው ተውሪያ ይባላል ይገጻለ ከዛ በኋላ ምን አለ ሁሉንም ከተከተና አስቀመጠና ተልኩ ገጻል ጄን የው እዚ ቆሙል እንዳጠይቁትም እንዴ እንዴ ይጠቅማ ይጎዳል ምትላላችሁ እሱ ካየ ጠይቁትና ፈረጀው ኢላ አንፉሲ ይላል አላህ ቁርአን ወደ ነፍሳቸው ተመለሱ እነትም እኮ እንዴ ቆይ እነሱ እስካው እንዲ ሲከተከቱ ሲቆራረጡ ምን ልቀቆይ ምናምን አይሉም እንዴ በዛሬ ደግሞ ይሄስ ቆሙ አይናገርም እንዴ ምን ሆኖ ነው እንዲ ሲደረግ እሱም የፈለገበት ምክንያት ያንን ነው ይሁላ ሲሆን ያዩ እና ኢብራሂም ብዙ ክስተቶችን አስተመሯቸዋል ግን አልተማሩም ይጽዋል አላህ Subhanahu Wa Ta'ala ካልመራ والله ሙዕጂዛ የታመራት መደርደር ምንም አይጠቅም ምክንያቱም ሂዳያ በማን እጅ ነው በአላህ ሂዳያ ነው اللهم اهدنا እና አሁን እነዚህ ወልይነን ብለው የሚሉት ደግሞ ምን ይላሉ ሰዓት ውስጥ አሉ ወልይነን ብለው ነው እሺ ሸይጣን ነው እንዴት ሰዓቱ እንደሚያረግ ታውቃለህ እነሱን እንዳይነካቸው ግርዶሽ ይሆናል ግዛለ ግርዶሽ ነው የሚሆነው እነሱ ከውስጥ ነው ያሉት ከሰዓቱ እሱ ከላይ ነው ያለው እንዳያቃጥላቸው የሚያደርግን ነገር አልብሷቸው ሲያበቃ የሚቀብቱም እዚህ ላይም አለ ይመጣል ታሪኩ ግዛለ ብዙ ነገሮችን ነው ምን ነው ኢንሻአላህ ولا تؤثر فيه وضرب نفسه بالسلاح اكلهم بمن يمتى بالمصارع ايا نسى سيوغا تايوال ارساچو ترالا انت او وضع نفسه وين نفسه يسكمت اللال تحت عجلات السياره بتام فطام بهونه ماكينه سر سيسكمت تايوال ايجچو መኪናው በጣም ፈጣን ከሆነ አንስ ትሞታለህ አይደል እንዴ? ቀስ ብሎ ምን አይደለም? የትናየን ነው የሚጠለው? እሱ ዘው ጎማ ሰር ተቀምጦ ምንም አይሆን። ምንም ፈጣን የሆነ ማጀላት ማለት የሚፈጥነው መኪና ሰር ላትዋፍር ፊያውን አስማት እየተባለ የሚታየው በቲቪ ውስጥ ያርልን አስማት እኮ ነው እየተባለ የሚታየው። ይሄ ሁላ ሲህር ነው። ይሰማል? ይሄ እንዳለ ሆኖ ወላት ዋስር فيه او غير ذلك من الشعوذات شعوذات ما معنى ነው ያቸው አስማት التي هي ያቺ هي في حقيقتها بونتاው ግን سنያት ከራማ ሳትሆን سحر ነች من عمل الشيطان كمن تكبر ነው ከሰይጣናት ተክባር يجري على ايدي هؤلاء بنዚህ እጆች ላይ የሚተገበር የሆነ ስራ ነው للفتنه لفتنا انه ين النجر ميادرغوت او ويم هي امورن ويم دغمو نغراتوش ناتشو تخييليه تخييليه من معناتنا بلطات يتسرابت نو تاكتيك تاكتيك نو اون يالنو كشيطان غا تبابرو نو ارل يالن يالنو تخييليه معنات دغمو مندنو تاكتيك يونه يتمولابت يونه تكبار نو لك اند تامرات يا غراچن تامرات ግልጽ ነው ስንቱን ባለ sultaan ስንቱን ባለ ሀብት እንደተጫወተበት ማለት በቃ በብልጠት ነው እንጂ እሱ ምንም የለም እምነት ውስጥ ገብቶ አይደለም ያውላን እዝብ የተጫወተበት ብሩን ሲያስወጣ የነበረው ማለት تخيلية لا حقيقة لها لسوا من الا اوناتيلهم لا لسوا بل هي سواندوم هيلون خفيه دبك يونه بلطتنا ما نم ماقم يعني بلطتاچو يتعاطونها يكبابلواتال يسطاطواتال امام الانظار تملكاچوچ في اللفيت مثالي كعمل السحره لك اندمن تكبر اند دغمتنيوش تكبر كعمل سحره فرعون اند سروت بالحبال بمندني سروت الناسو جمد
ወልዓሳ ከዘራ ይሰዋለ ብልጠት ተጠቅሞ የሰሩት ነገር ነው قال انا እንደዚህ አይነት ነገሮችን ያደርጋሉ ማለት ነው قال شيخ الاسلام ايه አስገራሚ ታሪክ ነው ልብ ብላችሁ ተመልከቱ እዚህ ጋር شيخ الاسلام ابن تيميه ابو الهلال في مناظره للسحره عند جزئ ك شيخ الاسلام مناظره نبر شيخ الاسلام حقيقه والله بتام عجائب هنا سو والله عجائب هنا سو نو بقى بتام ميجرم كعبادهم كتقيير كعلمهم كجغنانته ميجرم مجاهد سفلك مجاهد نو سو بقى هو نو تاغنيوال عباده لك عابد نو بسمعنا በሁሉም ዘርፍ ላይ የሚገርም ሰው ነው በቃ سبحان الله رحمه الله تعالى رحمه واسعه قال شيخ الاسلام من الى في مناظرتي عند جزي مناظره ادركو نبر كركر معناته للسحره دي كمان جا كساهروش جا البطاحيه بطاحيه ميبالو معناته بطاحيه يتبالوت يعني من ربتي نبر اكبابينا بطاحيه الاحمديه يبالالو احمديه يتبالوت احمد الرفاعن رفاعيا سلميكتلون احمد الرفاعي ميبالال جتواله يسون طريقه تكتايوش ناتشو اونم درسال احمد الرفاعين ميكتلو رفاعيه يبالالو جتواله يسون منجد ميكتلو ناتشو جتواله يسون طريقه معناتنو قال ابو علي كنسو غا عند غزي سيكراكر انزي دغمتنيوچ يالوبت ግን ወልይነን ነው የሚሉት እሺ አሁን ወልይነን የሚሉት ነው እሺ ስለሱ ታሪክ ነው ወልይነን ብለው ግን ኹራፊ የሆኑት ነው እኛ ከራማ አለን ይላሉ ወልይ አላህ ነን ይላሉ ግን ወልይ ሸይጣን አስደን ከዚህ ቤት ምን ይያቻለ ወልይ የሆነ ሰው ምንድነኝ አይልም ወልይ ነኝ አይልም እንዴ እሱ ያለክሳል ተዋለ ሰላስ ሰግዶኔ አላህ እንደሚፈልገው ሰግጃለሁ ወይ ንብሎ ነው የሚያለክሰው ሰደቃ ሰጥቶ አላህ ይቀበለኛል ወይ በቃ እንደዚህ ናቸው ኢባዳን ፈጽሞ አላህ ይቀበለኛል ወይ قال ابو علي يعني شيخ البطاحي بلواله لما للشيخ الاسلام تيميه بلواله ورفع صوته دمصن كف ادرغو للشيخ الاسلام تيميه من قاله نحن لنا هوال وكذا وكذا انيا كون دين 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 دي احوال يالن سوچ ننا ما نمثلنا له احوال مالت من دو دين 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 دي يالو نيتا يالن سوچ نن قلال مثلنا حال دي نو عارف اون انداندوچو اندميلوت مالت نو وليوچ نغر يالو تقوم كبت مريخ جا قورشي اندالك ገጽዋለ ዳቦ ቆመቁረሴ እና ይችላል እንኳን አንተን ቆርሶ ሲፎክሩ እንደዚህ ማይሉት ነገር የለም ወዲዓ ኢላህዋል ምን ይላሉ ደግሞ ወዲዓ አላህዋል እንዲ አህዋሎችን እምናቀነን ይላሉ አልኻሪቃ አልኻሪቃ ማለማለን ከዚህ ቤት ታይቶ ማይታወቅ ታምራቶች ምሳሌ ከናረሳቱስ መግባት ወገይራ ሀሌሎችንም واختصاصهم بها بس ودمو ونيا بቻنن يتنطلن ليلو አይገባው ምናምን ብሎ ፎካከረ وانهم يستحقون ገለጸሱ ይሄ የገለጸለት ነው ለማንም ይገልጸው ለሼኹ ለኛ ኮንዲነን ይያለው وانهم يستحقون እንደሚገባቸው تسليم الحال ሁሉም እጅለኛ መስጠት ይገባል تسليم الحال ማለት ሁሉንም ሁኔታ ለኛ إليها تسليم الحال إليها لأجلها لسوا تبلو مالت قال شيخ الإسلام شيخ الإسلام فقلت بي الكنيالة ورفعت صوتي أنيم دمسين كف أدرك تسم كف بلو أرل يام بارك يتناقروا أنيم دمسين كف أركنا وغضبت تقطعين انا اخاطب اني انتن بቻ አይደለም አለው ለሰውየው انا اخاطب اني اناግራለ كل احمدي اياንዳንዳቹ احمديዎች አለ
احمد الرفاعيين نكتل على متلوت ولا ولينا متلوت من مشرق الارض الى مغربها كمسراق انستو اسكمراب لاللاچوت ولاچو انديان اجغنن دسال كمسراق اسكمراب ياللاچو تسبسب ولاچو مكفلغاچو اي شيء فعلوه في النار من دنو بسات يسراچوت على في النار فانا اصنع اي شيء ماناچوم نجر اي شيء مالك ماناچوم نجر فعلوا يسروتن في النار بسات فانا اصنع اني مسرالو علاچو شيخ الاسلام دنيا تلكتو مثل ما تسنون ان انت مسروتن اني اسرالو نيال بحقيقه والله حقيقه شيخ الاسلام تيميا حتى كرامه نبروا تامر نبروا راس حتى جبجني يتلكف صوركو ما سوطات منامنتو شيخ الاسلام تيميا ليمطالن وكتبال يوطال جنيو راس انت منامن كطوع جمر اسكماتان بكرا منامن نجر ياشوفبالي باسار اندوم ياقاتاچون መጣው ለበለው ሳቸው በመቅራት በመናምን ቢዚ ነው የሚሆነው መጣው ለበለው ሲነው እንዴ ዝም ብሎ መሰለ እንዴ አቃጠለኝ ያንድድና መናን የሚለው እኮ ዝም ብሎን ሰው መስላል እንዴ ገጽማለ አንዳንዴ ለማስመሰል ይላል እኮ ገብታችሁ አለ አይደል ይሄ ዝም ብሎ ሰውንም እኮ አቃጠለኝ ያንድደኝ መናምን ይላል እኮ አውቀው በተለይ በተለይ ሴቶችና ወንዶች ሴት ለያንተ ድንበር አልፈ መከራ ከሆነ አውቆ ምናምን አቃጠለኝ አንተ ለአቃጠለህ ከሆነ ሴቷ ከተገላለጸች ምናምን አንተ ሊሸውድ አው ይወጣላት ነው ትላለ አንተን ግን ደና አርጎ ፈተና ውስጥ እየጣለ አንዴ ግሯን ገልጦ ያሳያል አንዴ ፊቷን ይገልጻል አንዴ ደረቷን ሴት ልጅ ላይ ሩቃ ማድረግ ማለት ከባድ ነገር ግልጽ ነው እያቃጠልኩት ነው ትላለ አንተ እሱ ያቃጠለ ነው እንጂ ውስጥ ያለውን ፈተና ላይ ትላለ እሷ በጅን አንተም ትለከፋለህ ዘው በጅን በሷ ትለከፋለህ ከባድ ነገር ነው ሐቂቀተን እና ሼኹ ኢስላም ኢትሚያ ገና አጥቶ አለመጣል ነው በሉት ምናምን ብለው ነው እንደዚህ በጣም ይገርም ነው hatta ሰዎች ላይ ደሙ ባለው ተቀባይነት ከማግኘቱ የተነሳስ ጅኒዎች ራሱ ማለት ነው በሱ መመሰሉላ ጀምረው ነበር በሱ ይጻላል لك عند الشيخ الاسلام ابن تيميه مالك قلتنا نو له مالت راسه اندزي يمكروبت هنيتا نبر انا هونم اني ان انت يسراچو تنسرالو منم شجر يلم مال مانم احمدي يسراون قال ومن احترق فهو مغلوب جن من علاچو يتقاتل يشنفال علاچو ان انت مساغبو انتم جبالو يتقاتل يشنفال علاچو الناس فوكروا يلا اندي اا ساعه ما قاتلنن قالو አንየም ችግር የለም ገባሉ አረ وربما قلت ندم يالكني مسلኛل فعليه لعنه الله يتقاتل الله ارغمان بسليون بيالكني ولكن نغرك بعد من غبا علىچو شرط اسكمت اتش شرط نو ما يودت الناس سما الله ولكن نغرك بعد ان تغسل جسومنا اكلاتنا متطاب يسفلغنا اذا اسكمغباتاچن بفيت من مالت አለብን ገላችንን መታጠብ አለብን بالخل خل ማለት ማለት ቁምጣጤ በቁምጣጤ መታጠብ አለብን አለ والماء حر بتكواسوها ሞቅ ባለ መታጠብ አለብን አለ فسالني تيقوني علماء يا ሀገር መሪዎች ወና ሰዎችም አንዳሊካ ስለዚህ ለምን እንደው ቆይ እንታጠብ ያልካቸው ብለው ጠየቁኝ فقلت بيا لان لهم حيل بلطت يتقمالو ناس سوچ ساعات سيغو في الاتصال بالنار كساعات غا بتيازه اتصال مال مال غنيونتن بتملكته بلطت يتقمالو مندنو سو يسنعونها ميسروات نغر عليك اسات اندا يقاتلاچو تقبتو ميغبوت اون وها وست ووتر بروف يونه مولون ووتر بروف يونه دفتر بتكتوت واي غبالن አገባው መቋረልን አሁንም ስልክ መጥቷል አይደል እንዴ ውሃ ውስጥ ቢገባ ምንም በዘፈዘፈው ስንቀንም በታስቀምጠው ምንም አይሆን ምንም ዝናብ ላይ እንደበፊቱ ስልኬ እንዳይገባውና ማለት የለም ዝም ብለ መንገለ ይሄድ ዝናብ እየወረደ ዶፍ እየጣለ ያወራ ነው የምትሄደው መጥቷል
ይሄ ቴክኖሎጂ አፈራው ነው። እነሱ ደግሞ በጊዜው እሳቱ ሲገቡ ምንም እንዳያቃጥላቸው የሚያደርግ ነገርን ተቀብተው የሚገቡት ነገር አለ። ሚን አሽያኢን ሚን ዱህን ዱህን ነው። ዱህን ማለት ቅባት ማለት የምን ዲፍዳዕ ማለት ማለት እንቁራሪት የእንቁራሪት በእንቁራሪት የሰሩት ቅባትን ተቀብተው ይገባሉ። ብዙ አለ ያ ቅባት ከእንቁራሪት የሚሰራ ነው። ወቂስር ናሪንጅ የናሪንጅ ደግሞ ቂስር ቂስር ማለት ማለት ቅርፊቱ ናሪንጅ ማለት የእንትን አይነት ነው የሎሚ አይነት ነው የሎሚ ዝርያ ለዛ ሎሚ ታውቃላችሁ የሎሚ ዝርያ ነው ከሱ ቅርፊቱ ነው የሚሰራው ከዛፉ ቅርፊት ማለት ወሃጀሩ ጠልቅ የሃጀሩ ጠልቅ ማለት ደግሞ የጠልቅ ድንጋይ ጠልቅ የሚባል ድንጋይ አለ ሀጀራ ሊላጅ ሀጀሩ ጠልቅ ማለት የከጠልቅ ድንጋይ የሚሰራ አለ ይቦካና ይቀቡታል ፈዱጀን الناس بذلك ሰው ልጆች ተንጫጩ በቃ ይሄንን ብዬ ስነግራቸው ግልጽ ነው እስተዛሬ የሚሸውዱን በቃ በዚህ ነው ብሎ ማለት ነው فاخذ يظهر القدره فاخذ يظهر القدره قدره ማለት ችሎታ የበላይ በመሆን አላዛሊከ فقال ابو الولا በቃ ልክ የበላይነት ለሚያዝ ማለት ነው ምን አለ فاخذ يظهر القدره قدره ለሚያዝ ያ ማለት ነው ተከራካሪ فقال ابو الولا انا وانت እኔና አንተ አለ ኑለፍ ማለት ነው እንጠቀለላለን في باريتين ነው ባሪየቲን እምሽት ማለት ነው ግልጽ አለ እለሊት ላይ እንግዲህ እንተቀለ ባዳ አንቱ ጥላ ጁሱሙና አካላችን ተለቅልቆ ቢልክብሪት ክብሪት ተለቅልቀን ነው መንገበው አለ ሰውዬው ታክቲኩ ምንም ችግር የለም ሰውነታችንን ክብሪት ተለቅልቀን እንገባለን ክብሪት የሚያነድ ነው አረ እሳቱ ስገባ በጣም እንድንነድ ክብሪት ተለቅለቀ ነው ክብሪት አሁን እኛ በቴክኖሎጂ ባፈራው በልኩ መጣ እንዲ ነው አይደለ በፊት ከምንድን ነው ክብሪት የሚሰራው አ ድንጋይ ነው አለ የተሰራው እንዲ ተለየ ይነዳል ብቻው አለ እሱን ተለቅልቀን እንገባለን አለ ፈቁልቱ ቢያልኩ ፈቁም ተነሳለው ፈቁም ተነስ ዋኸስቱ ያስኩኝ ኡከርር አለይሂ በሱለይ መደጋገም ፊልቂያም ይላታል ወለዚህ ንቁም ተነስ ና ና ንቁማ አልኩት فمد يده እሺ አለና ጁን ምን አለ ሰበሰበ ግልጽ አለ يظهر فمد يده يظهر خلع القميص ልክ ምንን እንደሚያወልቅ ቀሚሱን خلع ማለት ነው ማውለቅ አረ ቀሚሱን እንደሚያወልቅ ሰው በቃ አንዲ ለሰዎች መታየት ምንም ችግር የለም ይሄው ቀሚስ ሊያወልቅ ሰበሰበ ሰውየው ከዛ እሱ ሃያ የለው ሼኹ ኢስላም ግን ሃያ ያስፈልጋል አለ ቆልቶ ቢያልኩ ላላላ ቶ ልብስን ቶ ይሄ ሙሉን ቀሚስ ማውለቅ ቶና حتى تغتسل بالماء الحر መጀመሪያ ምን ማረግ አለባለው እንዳረሳ ሸርጤን አለው አሁንም እሱ ችግር የለም ብሎ ለሰላል ይገባል እንዳረሳ ቀደም ሸርጥ ብያለሁ ምን በትኩስ ውሃ መታጠብ والخل በምን በቆምጣጤ መታጠብ አለብን አለ فاظهر الوهم በዚህ ጊዜ ዝም ብሎ ማሳየት ለሰዎች ጀመረ وهم ማለት ቅዠት ዝም ብሎ ለምን እንዴት ምናምን እያለ ያው وهم ቅዠት ጀመረ على عاداتهم يا الناس اندلمدوت اندي نو تكراكاريكو ما شنفكا قاتو اندي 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 لالا والله عم بتالي بروتستانتوچ بزو غزي سلاموكركواچو اكاچوال والله ما يكباطروت نغير يلا تاكالا مرجا انت بايبلنم يكفط اي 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 مالس تجمر بقى زين بلو وهم نو ميورو كذا اون الناسو ቀኝ ምንድነው የሚባለው ቀኝን ስመታ ግራን ስጠው ምናምን ነው
ቶሊ ጣላ መጨረሻ እሱ ነው የሚደርሰው። ካልገደልኩት ምናምን ይላል ትጽዋለ እንደዚህ በቃ እንትናቸው የመጀመሪያ የነበረው ሁኔታ ይቀየራል። በሰማል ቀስ ይያሉ ነው የሚለወጡት። አቃለ ብሎ አለ من كان يحب الامير ايو ደሞ ምን እንዳለ ሼኹ ኢስላሚ እየተናገረው እሱ የሼኹ ኢስላሚ ተሚያ ንግግር ወደ ጎን ትቶ ምን አለ من كان يحب الامير አሚርን የሚወድ ካለ አሚር እዛ ቁጭ ብሎ ይለ ለያይ እ አይዋ አሚራችንን የሚወድ ካለ አውቆ ነው ከአሚር ጋር ያጋጨው እኮ ፈሊህድር خشبن እንጨት ይዛችሁኑ ምን ንቀጣጠልበታል። ሼኹ ኢስላም ግን ምን ይያለው ነው ያለው እንታጠብ ይያለው እሱን ትቶ አምጡ አምጡ እናንተ እንጨት አምጡ አሚሩም ይወዳል አውቃለ ሐዝመተ ሐጠብ የእንጨት ምን እስር ሐዝ ምንድነው እስር ማለት ነው። ፈቁልቱ ይያልኩኝ ሃዳ ተጥዊል ይሄ ማርዘም ነው ሰው ልጆች ላይ አታርዝም ሰው ገና ከጫካ እንጨት ይዛችሁ ነው ምናምን ምናምን ምንድነው አንተ ኢብራሂም ነህ እንዴ ግልጽ ነው እንጨት ሰብስቡ ምናምን ይሄ ምንም እንጨት ያሰነ ወተፍሪኩ ለልጀም ይሄ ሰው ሊታደም ያለውን ምን ማለት ነው መበታተን ነው አይደል ላይ ያለውን ሂድ እንጨት አምጣ ብለህ አንተ ሌላ ነገር ልታመጣ ነው አለው ወላ ይحصل به مقصود የምናስበው ነገር ደሞ አይከሰትም አለ ወላ ይحصل አይከሰትም ዲበስ مقصود مقصود ምን ማለት ነው ያሰብነው ነገር በል እንዲያውም ቂንዲል ይበቃል አለው ምን አለው ይሄ ምን አንተ ምክንያት እንኳን አለ ጫርከ ለመከታተል ከተፈለገ አንተ በእንትናት ካልተለ ምን ማሾ ነው የሚባለው ኢንፋኖስ ማሾ የሚባል ነገር አለ አይደል እንደዚህ ከነደደ በቃ ይነዳል ሰውየው ምን አንተ ገና ከንትን እንጨት አምጡ ምናምን ማለት አያስፈልግም እና ቂንዲል ይበቃል አለኛ ማሾ ወይም ደግሞ ፋኖስ የሚባለው ዩቀት የሚከታተል وادخل اصبعي طاتين اسገبا وادخلوا ነው አረ وادخلوا اسገባለው اصبعي منين ها وادخلوا علاج وادخلوا اصبعي طاتين اسገባለው اصبعك يانتنم طاتين اسገባለوين في بزاوس بعد الغسل ምን ከታጠብን በኋላ እናስገባ ምንም ገና ልብስ ማውለቂያስ እጃችንን ልታችንን እጃችንን ብቻ እንክተታለ ከተቃጠለ እጅ በቃ አለቀ እኮ አረ ومن احترقت اصبعه ጣቱ የተቃጠለ እጅ فعليه لعنه الله بس ለይ አላህ እርግማን ይሁንበት او قلت وين بيالو فهو مغلوب السو تشنافي ነው فلما قلت ذلك انن يون بيسل تغير تقيير በቃ በቃ ሲያውቀበት ማለት ነው ተለዋወጠ በቃ እንዴት ታጥበን እንዴት ለምንድን ነው ይሁላ ምን አስፈልገ እኔ አልፈልግም በቃ ይያለ ተቀየረ ወዘለ ተዋረደ ነው انتهى تاريخ ዝላ በቃ والمقصود እዚ ጋ እንግዲህ ያመጣንበት ትልቁ አላማው ምን ነው ከሱ بيان ማብራራት ነው ان هؤلاء دجالين እነዚህ ውሸተኞች يكذبون على الناس بسولجوش لي واشالو بمثل هذه الحيل الخفيه بمثل بزي امسايه هذه الحيل حيل ممالن بلطت تاكتيك الخفيه دبك بونم يميسروا له ولينن يالو نا ولينن يميلو بزون كذا بيفت نغير ياتشالو بزو نغير ني راسي اغاطمونيال ولينو برو ولي الله تبلو صلاه يسجدو مندنو صلاه ما يسجدو سيبال ሳቸው ያላህ ወልይ ናቸው ያላህ ወልይ ታዲያ ሰላት አይሰግድም እንዴ እሳቸው የሚሰግዱት የት ነው ይላሉ ደሞ ሌሎቹ የት ነው የሚሰግዱት ይላሉ ካዕባ ነው ሰግደው የሚመጡት ሳካዕባ ውስጥ እኮ ነው ሰግደው የሚመጡት አንተ መካ እኮ ነው ሰግደው የሚመጡት ሌሎቹ ደሞ ከበዛ ደሞ ምን ይላሉ አረ እሳቸው አርሽ ላይ ነው ሰግደው የሚመጡት እስከዚህ ድረስ አለ አንድ ጊዜ ያልነገርኳችሁም የተከሰተ ክስተት እና ልጁ ለምንድነው ሰላት ማይሰግዱት ይላል አጥብቆ ጠያቂ ነው ልጁ እሳቸው ቆይ ለምንድነው ወልይ ናቸው ተብሎ አይሰግዱም ለምንድነው አንተ እሳቸው የሚሰግዱት እኮ አርሽ ላይ ነው
ለዝም ብለህ ጠይቃን ከኛ ጋር ተሰልፎ የሚሰግዱ መሰለ እንዴሉታል እሺ ያለና በቃ ተቀበለ አንድ ጊዜ ጫማቸው ተፋ የሳቸው ልጁም ተበቀ ጊዜ ልክ እንደ ኢብራሂም መልስ ማለት እና ጫማቸው ተፍቶ ሰው ሲተራመሰ ምን ሆናችሁ ነው እናንተ ጫማቸው ተፋኩ የሸንትና ተባለ ወልይናቸው ተብሎ ድንገት እዛ ሰላል ሊሰግዱ አርሽ ለበይዱ ጊዜ ረስተውት መጥቶናል እ እና እንደ አይነት እንግዲህ ጥሩ መልስ ነው የሰጣቸው ግልጽ አለ እዛ በቃ የማይሆን ነገር እንደሆነ እኮ እየነገራቸው ነው طيب እኔ ጋር የለችም የጨመረላችሁ ነገር የለም እኔ ጋር ግን ልበልላችሁ እስቲ አንተ ጋር ማለ አንተ ጋር የለም አንተ ጋር የለም እሺ والمقصود እሺ ያላችሁ ልጆች ጭማሪ እኔ ጋር ኪታቡ የለም የጨመረው ነገር ግን ኪታቡ ስለሰጡኝ ልበልላችሁ والمقصود እዚህ ጋር የታለመው ትልቁ አላማ ምን ነው ከሱ بيان ማብራራት ነው እና ሁላይ ደጃሊን እነዚህ ውሸተኞች ማለት ነው ይክዚቡና على الناس በሰው ልጆች ላይ ይዋሻሉ ከተጣጣፋሉ بمثل هذه الحيل الخفيه ادبك هنا بلتاتን ተጠቅመው كجرهم سياره بشعره كجرهم كجرهم مغوتت ማለት ነው السياره ماكينان بشعره بمنو بصغور بشعرتين ነው እንደም ያለው እዚህ ጋር بشعره አይደለም ያለው بشعرتين بمنو በጸጉሩ ማኪና በአንድ ጸጉር እኮ ነው በአንድ ጸጉር ማኪና ይጎትታል ማንኪ አንኳን ይጎትታል እንዴ ዋላላም አጃይብ እኮ ነው وإلقائه نفسه نفسه ደሞ ይከታል تحت عجلاتها በጣም የሚፈጥን ማኪና ስር ይከታል ወይልኻሊ ምንድነው السياخ الحديد في عينه بتام يتسال برتن معناتنو دغمو من يكتل تسلو ايه مندنو تاغد تاغلو شول يونهن معناتنو برت دغمو يكتل عين وسط الا غير ذلك من الشعوذات ان يمسسلو اسماتوتين الشيطانيه شيطانا يونه تكباراتوتين يفصمالو الى هذا وصلى الله على محمد وعلى اله وصحبه